ጊዜ ውስጥ እየተመለሰ ይሄዳል። የቀሩ ጥያቄዎች አሉ። ዴሞክራሲ አልተሟላ ጀመር ነው እንጂ ይያሟላ መሄድ አለብን። በርካታ ጥያቄዎች የልማት ጥያቄ፣ የወሰን ጥያቄ፣ የማንነት ጥያቄ በሙሉ አልተመለሰም፣ እየተመለሰ መሄድ አለበት። ህገ መንግስት ላይ ጥያቄ ያለ ተወያይተን መመለስ አለብን። ዋናው መስከን ቶሎሬት ማድረግ ነው የሚጠበቅብን እንጂ ሰብር ማድረግ የሚጠበቅብን እንጂ ውይይት እስካለ ቶሎራንስ እስከሆነ ድረስ እየተመለሰ እንደሚሄድ ማሰብ ጠቃሚ ይሆናል። ይህ በእንዲህ እንዳለ ያለፉት 4 ዓመታት እንደው አልጋ ባልጋ አበባ ብቻ እየተከልን ችግኝ ብቻ እየተከልን ያለፍንበት ጊዜ አይደለም። ያለፉት 4 ዓመታት ምርቅና ፍትፍት ነበር።